ቅድም የሰራነውን ጥያቄ አሁን ደግሞ ትንሽ ሂሳብ በዛ ባለበት መልኩ እንድንሰራው ብዬ ነው። አሁን እንግዲህ በፊት እንደተነጋገርነው ሁሉ በቀኝም በግራም እኩል ናቸው የዚህ ሚዛን አካል ሁለቱም በቀኝም በኩል በግራ ማለት የኔ ይቅርታ በግራ በኩልም በቀኝ በኩልም እኩል ስለሆኑ ክብደታቸው ማለት ነው እኩል ስለሆነ የተንጋደደ ነገር የለም ማለት ነው። እና በዚህ መልኩ የቺን የነዚህ 3 ኤክሶች አሉ እነዚህ ላይ 3 ነገሮች ናቸው ክብደታቸው ኤክስ ነው እኩል ነው ማለት ነው ኤክስ እና የነዚህን የዚችን አንድ ኤክስ ዋጋ ፈልጉ ነው የተባለ ነው። የነዚህ አንድ ኤክስ ማለት የዚችን አራት ማዕዘን ክብደት ፈልጉ ነው የተባለ ነው። ነገር ግን ይሄንን እንዴት ብለን ነው በሂሳብ መልኩ ልንሰራው የምንችለው? አሁን በቀኝም በግራም ያሉትን ነገሮች ለመጻፍ እንሞክር። አሁን እዚህ 3 ኤክሶች አሉን አይደለ? በግራ በኩል 3 ኤክሶች አሉን። ስለዚህ 3 ኤክስ ብለን እንቅርታ 3 ኤክስ በግራ በኩል አይደለ? እንዶም እንደዛ ብዬ ከመጻፍም በፊት x አለን እንደገና x አለን እንደገና x አለን አይደል? እነዚህ ሁላ ሲደመሩ ማለት ነው ይሄ ሲደመር ይሄ ሲደመር ይሄ እነዚህ ሁላ ክብደቶች ናቸው። ስለዚህ x ሲደመር x ሲደመር x የዚህ የኪሎዎች ማለት ነው የክብደት። እሺ በቀኝ በኩልስ በቀኝ በኩል ስንት አሉ? ክብደቱ ስንት ነው? በቀኝ በኩል እንደምናውቀው እነዚህ አንድ አንድ ኪሎ ናቸው። 1 ኪሎ 1 ኪሎ 1 ኪሎ መሆኑ ነው። ስለዚህ 1 ኪሎ 1 ኪሎ 1 2 3 4 5 6 7 8 9 ይሄ ማለት ያው 1 ኪሎ ሲደመር 1 ኪሎ ሲደመር 1 ኪሎ ሲደመር 1 ኪሎ ሲደመር 1 ኪሎ ስንት ቀረን? 1 2 3 4 5 1 ኪሎ 1 ኪሎ 1 ኪሎ 1 ኪሎ 1 2 3 4 5 6 7 8 9 እና እነዚህ በግራም በቀኝም እኩል ናቸው አይደለ? ሚዛናዊ ስለሆነ ሚዛናችን ሚዛናዊ ስለሆነ እኩል የሚለውን ነገር መጠቀም እንችላለን። አሁን በግራ በኩል x ሲደመር x ሲደመር x አለ። ይሄ በግራ በኩል x ሲደመር x ሲደመር x ይሄ ማለት ምን ማለት ነው? 3x ማለት አይደለ? 3 ጊዜ x ማለት ነው እኩል ይሆናል። ያው 1 ሲደመር 1 ሲደመር 1 ሲደመር 1 ምናምን ብለን ስንት መጣልን? ይሄንን ሁሉ አብትደምሩት እዚህም ከቆጠርነው ጋራ እኩል ነው። ያው 9 ነው የሚሆነው 9። አሁን እንዴት ብለን ነው የአንዷን x ዋጋ ልናገኝ የምንችለው? ላስጠጋው እዚህ ጋር የአንዷን x ዋጋ እንዴት ብለን ነው ልናገኝ የምንችለው? አሁን እናንተ በፊት እንደተነጋገርነው አው ከዚህ በግራ በኩል ሚዛኑ ላይ ያለውን በግራ በኩል ላይ 2 ብንቀነስስ ብላችሁ ሊሆን ይችላል። አው 2 ከቀነስን x ለብቻዋ ትሆናለች። ከዛ እዚህ ጋር ያለውን ቆጥረን ከዚህም ደግሞ 2x ቀነሰን ከዛም በኋላ የቀሩትን ቆጥረን እቺኛዋ x ከዚህች ጋር የቀሩት ጋራ እኩል ይሆናል ብላችሁ አስባችሁ ሊሆን ይችላል። ግን ይሄ ልክ አይደለም። አሁን ለምሳሌ እንዴት ነው ልክ ያልሆነው ብለን ማየት እንችላለን። ለምሳሌ ከዚህም እዚህ ጋር 3x አለ አይደለ? 3x እኩል ይሆናል 9 ብለናል። ከዚህ ላይ 2x ለመቀነስ ነው አይደለ የፈለጋችሁት? እዚህ ጋር 2x ብንቀነስ ያው በቀኝ በግራ በኩል ስላደረግነው ከዚህም በግራ በኩል ማድረግ አለብን ማለት በቀኝ በኩል በግራ በኩል ስላደረግነው በቀኝ በኩል ማድረግ አለብን። ስለዚህ 3x ሲቀነስ 2x x ይሆናል አይደለ? 3 ሲቀነስ 2 1 1 x ያው 1 ምትለውን አንጽፈም። ከዛ እኩል ይሆናል 9 ሲቀነስ 2x። እነዚህ አንላይክ ተርሞች ናቸው። አንላይክ ተርሞች መቀናነስ ወይም መቃለል አይችሉም መደባለቅ አይችሉም። ስለዚህ x እኩል ይሆናል ማይነስ 2x የሚለው ላይ ደረስን። ምንም ያልረዳንም ይሄ ምንም የxን ዋጋ እንዴት አድርገን እንደምናውቅ ምንም አይነት ፍንጭም አልሰጠንም። ስለዚህ ይሄ አካሄድ ልክ አይደለም ማለት ነው። የተሳሳተውን አሰራር ላጥፋው በላጲስ
እንዴት አርኪ ነው ማጠፋው ይሄ ኦፕ ጥሩ ይሄ ተሳስቼ ያኛውንም ነካሁት ላስተካክለው ይሄ ማለት ይሄው 3 ማለት ነው እና አሁን በፊት እንደተነጋገር ነው በአንድ ሶስተኛ ነው ማባዛት ያለብን በግራም በቀኝም በአንድ ሶስተኛ ብናባዛው ወይም ደግሞ በሶስት ማካፈል ማለት ነው በአንድ ሶስተኛ ማባዛት ማለት በሶስት ማካፈል ማለት ነው በግራም በቀኝም እንደዛ ብናደርግ ኤክስን ዋጋ ልናገኝ እንችላለን ማለት ነው እና ቅድም እንዳየነው በአንድ ሶስተኛ በግራ በኩል ማለት ነው የሚዛኑን በግራ በኩል ያለውን ጎን በአንድ ሶስተኛ ብናባዛው እነዚህን እናስወጣለን ማለት ነው እነዚህን እናስወጣለን ማለት ነው አይደል x ለብቻዋ ተቀራለች አንድ x ብቻ ይሆነናል ማለት ነው አንድ x ነው የፈለግነው ያንዷን የx ዋጋ ስለፈለግን ማለት ነው እና በግራ በኩል በአንድ ሶስተኛ ስላባዛን በቀኝ በኩልም በአንድ ሶስተኛ ብናባዛ እነዚህን እናወጣለን ማለት ነው እነዚህን ስናወጣ ስንት ይቀሩን 1 2 1 2 3 3 ኪሎ ቀረን ማለት ነው ስለዚህ ይሄንን በሂሳባዊ ቃል ብናደርግ ወይም በሂሳብ መልኩ ብናስቀምጥ ምን ይሆናል ይሄንን አይደለ በአንድ ሶስተኛ ብናባዛ እዚህ ጋር በአንድ ሶስተኛ ብናባዛ ምን ይሆናል እዚህቺ x ለብቻዋ ትቀራለች ከዛ 9 ሲባዛ በአንድ ሶስተኛ 3 ይሆናል ስለዚህ x እኩል ይሆናል 3 እና ይሄ በአንድ ሶስተኛ ማባዛት ማለት እንደቀድም እንዳልኩት በ3 ማካፈል እንደማለት ነው በ3 ማካፈል ያው እዚህ ጋር ልናየው እንችላለን ይሄንን ራሱ በ3 ብናካፈለው እንዴት ማለት ነው ቀለም ልቀይር ይሄንን ራሱ በ3 ብናካፈለው እዚህ ጋር እነዚህ ይሄ 1 ነው ይሄ 2 ነው ይሄ 3 ነው አይደለ በ3 ብናካፈለው በግራውን በግራ በኩል ያለውን ይሄንንም በ3 ብናካፈለው እዚህ ጋር ኦ ይሄ 1 ቁጥር መሆኑ ነው ይሄንን እና ይሄንን ይቀሩናል አይደለ ስለዚህ አንድ ሶስተኛውን ብቻ ነው የፈለግነው አንድ ሶስተኛውን ብቻ سنፈልግ ይሄኛው ነው አንድ ሶስተኛ አይደለ ይሄኛው ነው አንድ ሶስተኛ ስለዚህ ይሄና ይሄን ነው የሚቀሩን ማለት ነው ስለዚህ አሁንም x እኩል ይሆናል 1 ሲደመር 1 ሲደመር 1 1 ሲደመር 1 ሲደመር 1 ስለዚህ x እኩል ይሆናል 3 የሚለውን መልስ ይሰጠናል ማለት ነው ስለዚህ በ3ን ብናካፍል በአንድ ሶስተኛን ብናባዛ የሚሰጠን መልስ አንድ አይነት ነው ዋናው ግን በቀኝ በኩል በግራ በኩል ያደረግነውን ነገር በቀኝ በኩልም ማድረግ አለብን